የፓኪስታን የኢንቨስትመንት ልዑክ በኢትዮጵያ እያደረገ ያለው ቆይታ ከኢትዮጵያ አልፎ በሌሎች የአፍሪካ ሀገራት ኢንቨስት እንዲያደርግ እድል የሚፈጥር መሆኑን የውጭ ጉዳይ ሚኒስትር ደኤታ አምባሳደር ብርቱካን አያኖ ገለጹ። ከ80 በላይ አባላት ካለው የፓኪስታን የኢንቨስትመንት ልዑክ ጋር የተለያዩ ባለድርሻ አካላት ምክክር እያደረጉ ነው። የልዑካን ቡድኑ በፋርማሲቲካል፣ በቴክስታይል እና ጋርመንት እንዲሁም በሌሎች የኢንቨስትመንት ዘርፎች ያሉ አማራጮችን እያየ መሆኑን በመድረኩ ተመላክቷል። ሜሮ ሙልጌታ ደግሞ መድረኩን ተከታትላ ተጨማሪ መረጃ ልታደርሰን በቀጥታ መስመራችን ላይ አግኝተናታል። ሜሮን እንዴት ዋልሽ? በመድረኩ የተነሱ ጉዳዮች ምንድን ናቸው የሚለውን ለተመልካቾች ልታደርሽ። አመሰግናለሁ። እንዴት ዋላችሁ ተመልካቾቻችን? እንዴት ዋልሽ አዳነች? እንግዲህ ቀደም ሲል አንቺ እንደገለጽሽው የኢትዮ ፓኪስታን የኢኮኖሚ ትብብር ፎረም እየተካሄደ ይገኛል። በፎረሙ ላይ የኢትዮጵያ እንግዲህ የተለያዩ በዘርፉ ያሉ አካላት እንዲሁም ደግሞ የኢትዮጵያ የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ፣ የውጭ ጉዳይ ሚኒስትር ደኤታ አምባሳደር ብርቱካን እንዲሁም ደግሞ ሌሎች ባለድርሻ አካላት በምክክሩ ላይ ተገኝተዋል። በተጨማሪም ደግሞ ከፓኪስታን የመጡ ከ80 በላይ የሚሆኑ ከፍተኛ የኢኮኖሚ የኢንቨስትመንት ልዑክ ቡድን በፎረሙ ላይ ተገኝተዋል። እንግዲህ በፎረሙ ላይ በኢትዮጵያ ኢንቨስት ማድረግ በሚያስችሉ የተለያዩ አማራጮች ላይ ምክክር እየተደረገ ነው የሚገኘው። ከዚህ ጋር ተያይዞ የውጭ ጉዳይ ሚኒስትር ደኤታ አምባሳደር ብርቱካን የኢትዮጵያ የውጭ ጉዳይ ፖሊሲ የኢኮኖሚክ ዲፕሎማሲ የጋራ ተጠቃሚነትን የሚያረጋግጥ ከመሆኑ ጋር ተያይዞ ከፓኪስታን ለመጡ ኢንቨስተሮች እንግዲህ ከፍተኛ ሰፊ የሆነ የኢንቨስትመንት አማራጭ መኖሩን ጠቁመዋል። ከዚህ ጋርም ተያይዞ እንግዲህ በግብርና እንዲሁም ደግሞ በቱሪዝምና በሌሎች ዘርፎች ኢንቨስት እንዲያደርጉም ጥሪ አቅርበዋል ማለት ነው። ከዚህ በተጨማሪ እንግዲህ ከፓኪስታን የመጣው ልዑክ በጋርመንት፣ በቴክስታይል፣ በፋርማሲቲካል እንዲሁም ደግሞ በሌሎች የኢኮኖሚ የኢንቨስትመንት ዘርፎች የተሰማራ መሆኑም ተጠቁሟል እና በእነዚህና በሌሎች ዘርፎችም ኢንቨስት የማድረግ ፍላጎት እንዳለው ነው የተጠቀመው። እንግዲህ የልዑክ ቡድኑ ከትላንት በስቲያ ወደ ኢትዮጵያ የመጣ ከመሆኑ ጋር ተያይዞ በቀጣይ ቀናቶች በኢትዮጵያ ያሉ የኢንቨስትመንት አማራጮችን እንደሚመለከት ነው እየተጠቆመው ማለት ነው። እንግዲህ የኢኮኖሚክ ትብብሩ የዛሬው ለሁለተኛ ጊዜ የተደረገ ነው። እንግዲህ ከዚህ በፊት በተለይም ደግሞ የዛሬ ዓመት አካባቢ የኢትዮጵያ የቢዝነስ ልዑክ ወደ ፓኪስታን ሄዶ በኢትዮጵያ ያሉ የኢንቨስትመንት አማራጮችን መጠቆሙ ይታወሳል። በዚህም እንግዲህ አሁን የተደረገው ፎረም ይህንን ቀድሞ የነበረውን እንግዲህ የቢዝነስ ፎረም መነሻ በማድረግ የተደረገ መሆኑም ነው እንግዲህ በመድረኩ የተገለጸው። እንግዲህ ባለፈው ዓመት በተደረገው የቢዝነስ ፎረም የተለያዩ የመግባቢያ ስምምነቶች ተደርጎ ነበረ። አሁንም እንግዲህ እየተደረገው ያለው ምክክር ከዚህ ጋር ተያይዞ ብዙ ተስፋ የተጣለበት መሆኑም ነው የተጠቆመው። እንግዲህ ከዚህ በተጨማሪ ደግሞ በኢንዱስትሪ ፓርኮች እንዲሁም ደግሞ በነጻ የንግድ ቀጠና ያለውን አማራጮችም የንግድ ልዑኩ እንዲመለከትም ጥሪ ቀርቧል። ከዚህ ጋር ተያይዞ ያሉ ምቹ ሁኔታዎችም እንዲሁ ለልዑክ ቡድኑ ተጠቁሟል። የተሰጠውን መረጃ እንግዲህ በመጠቀምም የልዑክ ቡድኑ ኢንቨስት እንደሚያደርግ ያላቸውን ተስፋ ገልጸዋል ማለት ነው። አዳነች፣ ያስኩት መረጃ ይህንን ይመስላል።